سلام سلام دينا شو جيابيري مسكين أنا يبت أم دهاني زاري هذا جا جول لا شو نجيك بيت أمو سانيو فيديو يمت ملكة كرارس كرار لا شو يهتوب يا زو سلام شو يبزا يار كون زاري هذا جا جول لا شو نجيك بيت أمو وسانينا زو سووت مفلوجو تكن بكرلا لو لاقي بيجي ما شو لتنا جروتشن انجريجي لا شو متشالو ورزا فيديو كان يدي بفيت كن سبسكرايب يلا رج سبسكرايب بمارك لايك شير نا كومنت لا حساب الناس تيتا شو بمس أفي فيديو زو سووت جان ديرس عند التوابرون باكروت يتيه كوين كتتا ورد فيديو نيرالن تكتاتلوين أشي انجريا هوني مارغون كدام تكتلون تبقاتشو نويا مهيريا لباتشو بزوو تشاتشو يمت تكام بروزر عالا اني دمو بكروم لينو بروز مارغو سلازي كروم يالاجو كروم نكفتنا كتتا كروموست get into PC brand صفالن مالن يمسفون اندي تاياتشو عرقلاتشو عالا اندي تصافو get into PC. Look, on an index output gate into PC blatch with Sufuna, Kaza search in Aragalan Marina. Searches in Aragami met Alandamu, Bizuina Tamara to Charlu, Kanezos, the meeting you on Duna Sayachu alone, Ziga, Bizuina Tamara to Chan Amt Tulina, gate into PC Bemilo, search Baragno Marino. Selezion any Masayachu, Ehinyono, Pesinos, the Nifelagno software. ብዙ ሰዎች የሚፈልጉትን ሶፍትዌር ማግኔት የምንችለው ማለት ነው እንግዲህ ከተታው ወደዛ እንሄዳለን እሺ ይሄው እዚህ ጋር ማሳያችሁ አንድ እዚህ ጋር አስተካክላት እዚህ ጋር የማሳያችሁ get into pc የሚለውን በዚህ በቀይ ያሰመርኩላችሁ እሱን ክሊክ እናረጋለን ማለት ነው በዚህ ውስጥ ነው ማግኔት የምንችለው የምንፈልገውን ሶፍትዌር ስለዚህ አንድ ክሊክ እናረጋታለን እንግዲ ይሄው ወደ ዋናው ዳሽቦርዱ አስገብቶናል ማለት ነው እዚህኛው ሶፍትዌር እዚህኛው ዌብሳይት ላይ ነው የፈለግነው ሶፍትዌሮችን ማግኔት የምንችለው ብዙ አይነት ሶፍትዌር አለ የፈለጋችሁትን ብቻ መስጠት ነው ሰርች ማድረግ ነው ከናንተ የሚጠበቀው እና የፈለጋችሁትን ማግኔት ትችላላችሁ ለምሳሌ አከለ እዚህ ጋር ሆም ፔጁ ላይ የተለያየ አይነት ሶፍትዌሮች አሉ እንደምናያቸው በጣም በቅርብ ጊዜ የተሰሩ ናቸው ለምሳሌ የመጀመሪያውን ስንመለከተው ከዋን ዴይ ኤጎ ይላል ካንድ ቀን በፊት የተለቀቁ ናቸው እና እነኚህን ሁሉንም ማግኔት እንችላለን ማለት ነው በነጻ በነጻ ማግኔታችን ብቻም ሳይሆን ደግሞ ከዚህ ላይ የምናገኘው ነገር እንዳለ ኦሪጅናል ንጹህ የሆነ ልክነ እየገዙ እንደሚጠቀሙት ትክክለኛ የሆነው ነገር ነው የሚለቁልንና እዚህ ጋር ለምሳሌ ላሳያችሁን ፈልገው የተወሰኑ ነገሮች አሉ እነሱን አሁን እናያቸው እዚህ ጋር ይሄ እንደነገርኳችሁ ከአንድ ቀን በፊት የተለቀቁ ናቸው እነኚህ በጠቅላላ ማለት ነው ኔክስት ኔክስት ይያለ መሄድ እንችላለን እዚህ ጋር ሁለተኛው ላይ ስንገባ ሌላ የሚያመጣልን አለ ማለት ነው ይሄንን ማየት ትችላላችሁ እና ሶፍትዌር ካተጎሪ ውስጥ ስንገባ ደግሞ ኦል ሶፍትዌር ካተጎሪ የሚለው ላይ ብዙ አይነት የካተጎሪ የሶፍትዌሮችን የምናገኝ የምንችልበትን ካተጎሪ በብዙ መንገድ ይሄው አስቀንጦልናል ማለት ነው ይሄው እንግዲህ አያልቅም እኔ አሁን ወደታች እያረኩት ነው እዚህ ጋር እንደምታዩት ወደታች እያረኩት ነው ግን አያልቅም በአልፋቤት ነው የተቀመጠው መሰለኝ እና በብዙ ናቸው ያሉት አሁን ለምሳሌ አንድ ሶፍትዌርን ማግኔት የምንችልበት ላሳያችሁ እዚህ ጋር ማዮ ፎቶ ኤዲቲንግ የሚላለ እስቲ ሶም እንንካና ምን እንደሚያሳየን እስቲ ነው እንግዲህ ይኸው ነክቼዋለሁ ፎቶ ኤዲቲንግ የሚለው መርጫለሁ ይሄው እንግዲህ አምጥቶልኛል ማለት ነው እንግዲህ ይሄው ፎቶ ኤዲት ለምታረጉ ሰዎች እንግዲህ አሪፍ ሶፍትዌሮችን ከዚህ ላይ ማግኘት ትችላላችሁ ማለት ነው እንዲሁም በተጨማሪም ደግሞ እዚህ ጋር አንድ ያላሳያችሁ ነገር አለ እዚህ ጋር ሰርች ባር አለች እዚህ ጋር ፈልግነው ነገር ሰርች አርገን ማግኘት የምንችልበት ነው እኔ ከዚህ በፊት እዚህ ጋር ሰርች አረጉት አላው ለምሳሌ GTA 5 እና GTA ጌሞችን ሰርች አርጌ አግኝቻለሁ እነሱን በነሱም እየተጠቀምኩ ነው እና ሌላውን ደግሞ እንዴት ዳውንሎድ ማድረግ እንደምንችል ደግሞ በቀጣይ ቪዲዮ አሳያችኋለሁ ማለት ነው እንግዲህ ለዛሬ አስኩት ይሄንን ይመስላል ስላዳመጣችሁ እና አመሰግናለሁ ሰብስክራይብ ላይክ ሼር እና ኮሜንት ላይ ሐሳብና አስተያየታችሁን በመስጠት ይሄ ቪዲዮ ብዙ ሰዎች ጋር እንዲደርስ እንድትተባበሩኝ ስል ጠይቃለሁ አመሰግናለሁ